የኢትዮ አይሲቲ ሚዲያ ተከታታዮቻችን እንደምንከርማችኋል፣ ያው ከዚህ በፊት አውቶ ካድ 2007ን እንዴት ኢንስቶል እንደሚደረግ አሳይተናችሁ ነበረ። ዛሬ ደግሞ ያንን አውቶ ካድ 2007 ኢንስቶል ያደረግነውን እንዴት አድርገን ኦፕሬት እንደምናደርገው እና እንዴት አድርገን የምንፈልጋቸውን ነገሮች በአውቶ ካድ ዲዛይን ማድረግ እንደምንችል ዛሬ ደግሞ አብረን እንቀጥላለን ማለት ነው። ስለዚህ ቀጥታ ወደ ስራችን ስንገባ አውቶካድ 2007 ልክ እንደከፈታችሁት እንደመጣላችሁ፣ ያው ባለፈው እንደነገርኳችሁ በዚህ ጋር ያሉት ነገሮች በሙሉ ወርታች ያሉት ድሮ ይባላሉ፣ ድሮ ነው የምንላቸው። በዚህ ጋር ያሉት ነገሮች ደግሞ ሞዲፋይ ይባላሉ። ስለዚህ እነኚህን በመጠቀም ስለምንሰራ አሁን ቀጥታ ገብተን ማስተካከል የሚጠበቅብን ነገርን እናስተካክላለን ማለት ነው። ስለዚህ የመጀመሪያ ስራችን የሚሆን አውቶካድን ስትጀምሩ ሁልጊዜም እዚህ ጋር አያችኋችን የትኛዋን ኤክስ ዋይ ቱዲ ነው የምንሰራበት ማለት ነው። ኤክስ እና ዋይ ካሉ እዚህ ጋር የሚያሳየው ካለ ቱዲ ነው የምትሰሩበት ማለት ነው። ስሪዲ አይደለም፣ ቱዲ ነው። ስለዚህ እቺ ነገር ቦታዋ እንደዚህ ከኔ ጋር ሳሽከረክር ዙም ሳረግ ምን ሳረግ ከኔ ጋር ብራት ትሽከረከር ስለምትችል እቺን ነገር የመጀመሪያ ማድረግ አለባችሁ ኦሪጂኗ ላይ ማስቀመጥ፣ ቦታዋ ላይ ማስቀመጥ ይጠበቅብናል ማለት ነው። ስለዚህ የዚች ነገር ኦሪጂኗ ላይ ማስቀመጫ የቱ ጋር ነው? እዚህ ጋር ነው መግባት ያለባት፣ ቦታዋ እዚህ አካባቢ ላይ ነው። ስለዚህ እሷን ለማስገባት የት ነው የምትሄዱት? ቪው ትሄዳላችሁ። ከላይ ትገቡና ቪው ከዚህ ከተዘረዘሩት ውስጥ መጨረሻ ላይ ወርታች ሄዳችሁ ዲስፕሌይ የምትላለች ዲስፕሌይ ላይ ክሊክ አድርጋችሁ ወደ ጎን ስትሄዱ ዩሲኤስ አይከን የምትላለች ኦሪጂን ስትሏት ሄዳ ቀጥታ ቦታዋ ላይ ትገባለች ማለት። ስለዚህ ዙም ስታደረጉት ፓን ስታደረጉ ከእናንተ ጋር ምንም አብሮ አይሄድም፣ እዛው ቦታው ላይ ነው የምትቀመጠው ማለት ነው። ከዚህ በመቀጠል ማስተካከል የሚጠበቅብን ነገር ምንድን ነው? ፎርማት እንገባለን። ሁልጊዜም ፎርማት መግባት ይጠበቅባቸዋል። ከዚህ ውስጥ ማስተካከል ያለባችሁ ነገር ምንድን ነው? ከተዘረዘሩት ውስጥ ዳይሜንሽን ስታይል የሚል አለ። ይህን ዳይሜንሽን ስታይል የሚለውን ቀጥታ ስትከፍቱት የሚመጣላችሁ ፓርት አለ፣ ይሄ ነገር ይመጣላችኋል። ይህን ነገር ማስተካከል ይጠበቅብናል ማለት ነው። ስለዚህ ይህንን እንዴት ነው የምናስተካክለው የሚለውን ስናይ ልክ ይሄ ነገር ሲመጣ ሞዲፋይ ትሉታላችሁ። ሞዲፋይ ሞዲፋይ ስትሉት አሁንም ይህንን ነገር ይመጣላችኋል ማለት ነው። ልክ ይሄ ሲመጣ የመጀመሪያ ላይን የምትላለች ከላይ ያሉትን ነገሮች ማንበብ ይጠበቅባቸዋል፣ እስከ መጨረሻ ያሉትን ማለት ነው። ስለዚህ ከመጀመሪያ ስንጀምር ላይን አለች፣ ላይን ነው አክቲቭ የሆነችው። አሁን ላይንን ስከፍታት ከላይን ውስጥ ከተከፈተው አሁን ይሄ የተከፈተው የላይን ነው ማለት ነው። ስለዚህ እዚህ ውስጥ ማስተካከል የሚጠበቅባቸው አንድ ነገር ብቻ ናት። ላይን ውስጥ የተዋናት እዚች ጋር ታች ትሄዱና ፊክስድ ሌንግዝ ኤክስቴንሽን ላይን የምትላለች እሷን አክቲቭ ታደርጓታላችሁ። ከዛ በኋላ ይሄን ጨረሳችሁ ማለት ነው። ልክ ይህን ስጨርሱ ደግሞ ቀጥላችሁ ከላይን ቀጥሎ ያለው ሲምቦል እንደ አሮ ይላል። ስለዚህ ሲምቦል እንደ አሮ ሄዳችሁ እሱን ትከፍታላችሁ። ሲምቦል እንደ አሮ ከከፈታችሁት በኋላ አሁን ደግሞ የሲምቦል አሮ ነው የተከፈተልን እዚህ ጋር ያለው በሙሉ ማለት ነው። ስለዚህ ከመጀመሪያ ስትጀምሩ እዚች ጋር ምትላለች ክሎዝ ፊልድ ትላለች። ማሽን ድሮይንግ መካኒካል ድሮይንጎችን ስንሰራ የምንጠቀምበት ክሎዝ ፊልድ ነው ማለት ነው፣ ቀስት ማለት ነው። አርክቴክቸራል ዲዛይን የምትሰሩ ከሆነ ደግሞ እዚጋ ያለችዋን ክሊክ ታደርጓት እና አርክቴክቸራል ቲክ ትመርጣላችሁ። ከተዘረዘሩት ከነኝ ውስጥ አርክቴክቸራል ቲክ የምትለዋን መርጣችሁ ስትመርጣት እዚጋ ኤፌክቱን እየቀያየር ያሳያቸዋል። ለምሳሌ ሁላችሁ እዚጋ አሁን ክሎዝ ፊልድ ብል በቀስት አድርገው እዚጋ ያለውን አሁን ደግሞ እዚህ ጋር መጥቼ አርክቴክቸራል ቲክስ አረጋት በቲክ አረጋት ማለት ነው ዳይሜንሽናችንን። ስለዚህ አርክቴክቸራል ቲክ እንትመጣላችሁ። ልክ ይህን ከጨረሳችሁ በኋላ ወርታች ትመጣላችሁ አሮ ሳይዝ የምትላለች የምችኛዋን ማስተካከል አይጠበቅባችሁ መተው ትችላላችሁ። አሮ ሳይዝ የምትለዋል እችን ተወስዷት እና አምስት ወይም አራት ወይም ሶስት የራሳችሁን የምትፈልጉትን ሁልጊዜም ፊክስ አይደለም ይሄ አምስት የሚባለው ማለት ነው። ይህን ታረጋላችሁ። ልክ ይህን ከጨረሳችሁ በኋላ ደግሞ ወደ ማዶ እዚህ ጋር ተሻገሩና አባቭ ዳይሜንሽን ቴክስት የምትላለች እዚህ ጋር እሷን አክቲቭ ታደረጓታላችሁ። ራሱ እዚህ ጋር እየቀያየር ያሳያችኋል ማለት ነው። ልክ ይህን ሲጨርሱ ከሚቀጥለው ወዴት ነው የምንሄደው? ወደ ቴክስት ትሄዳላችሁ። ቴክስት ምክንያቱም ላይን ጨርሰናል፣ ሲምቦል ጨርሰናል፣ ቴክስት ነው የምትሄዱት። ቴክስት ጋር ስትሄዱ ደግሞ ቴክስት አይት የሚላል አሁን የተከፈተው የማን ነው? ይሄ የቴክስት ነው። ቴክስት አይት የምትላለች ቴክስት አይትን ሄዳችሁ 12 ብትሏት ብትጽፉ ወይ 13 ወይ 14 ኢፌክቱን የራሳችሁ ዲዛይን ስለሆነ ራሳችሁ የሚመቻችሁን እያስተካከላችሁ ነው መስራት የምትችሉት ማለት ነው። ከዚህ በመቀጠል እችኛን 12 ካልኩ በኋላ ቴክስት አይቱ ነው ባይዘው ይሄ ቴክስት አይት ይላል። እዚጋ እያነበባችሁ መስራት ይችላል። ከፊት ለፊቱ ያሉ ቴክስት አይት ቴክስት አይት ማለት የምንጽፈው የቴክስቱ ቁመት ምን ያህል ማነስ የሚባለው ማለት ነው። ልክ ወርድ ላይ ሄደን ቴክስቱን እንደምናስተካክለው 11 12 እያደረግን እንደምናስተካክለው የቴክስት አይት ነው አውቶካድ ላይ ስንጽፍ የምንጠቀምበት። ስለዚህ 12 ሁልጊዜም አይደለም፣ እናንተ የሚመቻችሁን መምረጥ ትችላላችሁ ማለት ነው። እችኛዋን 12 አልኳት ለአሁኑ ለጊዜው ማለት ነው። ከዚህ በመቀጠል የት ነው የምትሄዱት? ወርታች ትወርዱና ቨርቲካል የምትላለች ቨርቲካል የምትላለች እዚህ ጋር ቨርቲካል የምትለዋን ክሊክ ስታደርጓት አባብ ትሉታላችሁ። አባብ ለምሳሌ እዚህ ጋር እዩት። አባብ ሳላደርገው በፊት የት እንዳለ እዩት። አባብ ስለው የት ነው የሚሄደው? ለምሳሌ እዚህ ጋር ያለው ሴንተር አባብ ሳላደርገው ወዴት ነው የሚሄደው?
ላይን ወደ ላይ ይሆናል ማለት ነው። አባ ይሄ ሁል ጊዜም ሴንተር ነው የምትሆነው። ልክ እዚህ ጋር ትመጡና ደግሞ ምን ትላላችሁ? አላይንድ ማድረግ አለባችሁ ችኛዋን አላይንድ። ልክ ይህን ከጨረሳችሁ በኋላ ደግሞ የት ነው መሄድ አለብን የሚለውን ማየት ይጠበቅባችኋል ማለት ነው። ስለዚህ ቴክስት ውስጥ ያለውን ነገር ጨረስ ነው ማለት ነው። ፊት ምንም አያስፈልጋችሁም። እሱን ትዘሉና ቀጥታ የት ነው የምትሄዱ? ፕራይማሪ ዩኒትስ። ፕራይማሪ ዩኒትስ ትሄዱና ስትከፍቱት ፕሪሲሽን የሚላለ ፕሪሲሽን። ለምሳሌ ፕሪሲሽን ምን እንደሆነ ያው በኮንስትራክሽን ይታወቃል። አንድ ስራ ስንሰራ ምን ያህል እኛ ፐርፌክት ሆነን የምንሰራው ስራ አለ የሚለውን የምናቅበት መንገድ ስለሆነ ዲስታንስ ምናምን ስንለካ ሶስት ዲጂት ከነጥብ በኋላ ሶስት ዲጂት፣ አራት ዲጂት፣ አምስት ዲጂት እያልን ሄዳል። ስለዚህ ለኮንስትራክሽን ጊዜ መሰጠት ያለበት አንድ ከፖይንት በኋላ ምንም እንዳይኖረው ባደረገው እዚህ ጋር ያያችሁት 68 ምንም ፖይንት እንዳይኖረው ነው እና ተስተካከለ ማለት ነው። ይሄ ነገር ማለት ነው እዚህ ጋር ያለው ነገርን አስተካከል። ልክ ይህን ሲጨርስ እዚህ ጋር ወደዚህ በኩል አትሄድም በቃ። ስለዚህ ፕራይመሪ ዩኒት ቴክስት ሲምቦል አሮ ኤንድ ላይን ገብተን አስተካክለን ጨረስን ማለት ነው። አሁን እዚህ ጋር መስተካከሉን አያችሁት፣ ሁሉ ነገር ተስተካክሎልናል ማለት ነው። ከዚህ በኋላ ምንድን ነው የምትሉት? ኦኬ ይባላል። ኦኬ ኦኬ ካላችሁ በኋላ ግዴታ ሴት ከረንት ማለት ይጠበቅብናል። ኦኬ ብለን ሴት ከረንት ብላችሁ ክሊክ አድርጋችሁ ከዛ በኋላ ነው ምን የምትሉት? ክሎዝ የምትሉት። ሴት ከረንት ሳትሉ ክሎዝ አድርጋችሁት ማለት የሞላችሁት ነገር አይቀመጥልንም የሚለው ማለት ነው። ስለዚህ ሴት ከረንት ስላልኩ አሁን እዚህ ጋር ክሎዝ ብዬ ቢወጣ የሰራሁት ነገር ይቀመጣል ማለት ነው። ስለዚህ ቀጥታውን ዲዛይን ወደ ማድረግ መግባት እንችላለን ማለት ነው። ዲዛይን ወደ ማድረግ መግባት እንችላለን ማለት ነው። ስለዚህ አሁን ወደ ምንድነው ቀጥታ የምንሄደው? እንዴት አድርገን ድሮ ማድረግ እንችላለን እና ዳይሜንሽኖችን እንዴት እንሰጣለን የሚለውን ነገር ነው የምናየው ማለት ነው። ስለዚህ የመጀመሪያዋ ከላይ ያለችዋ ነገር እች ምን ትባላለች? ላይን ትባላለች። ከላይ እች ነው አያችኋት? እዚህ ያለችዋ ነገር ላይን ናት። እዚህ ጋር ያለችዋ ነገር ምን ትባላለች? ኮንስትራክሽን ላይን። እዚህ ጋር ያለው ነገር ምንድነው? ፖሊ ላይን። እዚህ ጋር ያለው ምንድነው? ፖሊጎን። እዚህ ጋር ያለው ነገር ምንድነው? ሬክታንግል። እዚህ ያለው ነገር ምንድነው የሚለው? አርክ። እያንዳንዱ ስነኩት ምን እየሰጋችሁ ይሄዳል? ስሙን እየነገራችሁ ይሄዳል ማለት ነው። ስለዚህ በእያንዳንዱ ነገር እየሰራንበት ስንሄድ እየተማርንበት እንሄዳለን ማለት ነው። አሁን ቀጥታ እንዴት ድሮ ማድረግ እንችላለን? ለምሳሌ አራት በአራት ወይንም አምስት በአራት የሆነ አንድ ፍሎር ፕላን እንስራ። ፍሎር ፕላን የሚለውን ነገር ታውቁታላችሁ። አራት በአምስት የሆነ ፍሎር ፕላን እንስራ እስኪ አራት በአምስት። ስለዚህ አራት በአምስት ፍሎር ፕላንን ለመስራት ላይን ብዬ እዚህ ጋር ክሊክ ባደረግና እዚህ ክሊክ ካደረጋችሁ በኋላ ወደዚህ ብትስቡት ይህንን ነገር ዝግዛግ ይሆንባችኋል። አያችሁት? ያያችሁት ነው። ስለዚህ እዚህ ጋር መታችሁ ኤፍ8ን ስትነኳት ስትሬት ትሆናለች። አያችሁት? ስትሬት አሁን ስትሬት ነው። ወደዚህ ወደ ፈለገው አይሄድም። ሆሪዞንታል እና ናይን ቨርቲካል እና ሆሪዞንታል ብቻ ነው የሚሄደው። ኤፍ8ን ደግሞ እዚህ ጋር ስነካት ምን ትሆናለች? ወደምፈልገው ዳይሬክሽን ሮቴት ማድረግ አልችልም። ስለዚህ መስመር የምፈልገው ነገር ስትሬት ለሚሆን ኤፍ8ን ስነካው ስትሬት ሄደ ማለት ነው። አራት በአምስት ስላልኳችሁ ያው ድሮይንግ የምንሰራው ሁልጊዜም በሴንቲሜትር ነው። ስለዚህ አራት ሜትር ማለት ለመሬት ነው፣ 400 ሴንቲሜትር ለወረቀት ነው። ስለዚህ አውቶካድ ላይ ስለምንሰራው 400 ሴንቲሜትር ብለን ነው መሄድ ያለብን ማለት ነው። ስለዚህ አራት በአምስት ነው የምንሰራው ብያችኋለሁ። ስለዚህ 500 ብላችሁ ያው ከኪቦርዳችሁ ላይ ትጽፋላችሁ ማለት ነው። ከኪቦርዳችሁ 500 ብላችሁ ስትጽፉት እዚህ ጋር ያሳያችኋል። 500 ብለን የጻፍናት እዚህ ጋር ያለች እቺኛው አያዩ 500 ማለት 5 ሜትር ማለት ነው። ኢንተር ትላላችሁ፣ ኢንተር ትላላችሁ። ከዛ አሁንም ኢንተር ትሉትና ይሄን ምን ታደርጉታላችሁ? ወደ እናንተ ትሰበስቡታላችሁ። ዙም አለች እዚህ ጋር ዙም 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 ዋን ክሊክ አድርጋችሁ ወደ እናንተ እንደዚህ ትሰበስቡት ምን ይሆናል? እየተሰበሰበ ይመጣል ማለት ነው። ወደዚህ ወደ እናንተ ሲሰበሰቡት አሁን አልሰበሰብም ሲለን ምን ማድረግ ይጠበቅብናል? ቪው እንሄድና ሪጂኖል እንላለን። ቪው እንልና ሪጂኖል እንላለን። እንደገና መጥቼ ሲሰበሰቡ ምን ሆነ? ተሰበሰበልኝ ማለት ነው ይሄኛውን ነገር። አሁንም ከዛ የት ነው የሚሄደው? ላይን እንልና እዚህ ጋር ክሊክ አድርጌ ከተነሳውበት ወደታች ወስደዋለሁ። ምክንያቱም አራት በአምስት ስለምንሰራ ማለት ነው። ስለዚህ ይሄ ደግሞ ምንድነው ወደታች የምንሄደው ማለት ነው። አሁን 400 ማለት ነው። ቤታችን ስንት በስንት ብያቸዋለሁ? አራት በአምስት። ስለዚህ ቅድም ወደዚህ ያሰመርነው ስንት ሜትር ማለት ነው? 5 ሜትር። ወደታች የምናሰምረው ስንት ነው? 4 ሜትር ማለት ነው። ስለዚህ 400 ሴንቲሜትር በ500 ሴንቲሜትር ማለት ነው። ከዛ በኋላ ኢንተር ትሉታላችሁ። አሁን ኛው ኢንተር ካላችሁ በኋላ ሰብሰብ ስታደርጉት ምን አለ? ፔንድ ካረገበት ጀምሮ እስከታቀፈበት ድረስ 400 ነው የሄደው ማለት ነው። ስለዚህ ሌላኛው ፓራሌል ስለሚሄድ ስንት ነው መሄድ አለብኝ? አሁንም 500 መሄድ አለብኝ ማለት ነው። ኢንተር ትላላችሁ። አሁንም ወደ ላይ ታሳዩትና ስንት ነው ወደ ላይ የምትሉት ማለት ነው። አሁንም ወደ ላይ ስትሄዱ 400 ማለት ነው። 400 ትሉታላችሁ። ኢንተር ትሉታላችሁ። ሲጨርሱ ኢንተር ትላላችሁ። አሁን ይሄ የሰራናት ነገር እዚህ ጋር የምታዩት ነገር ስንት በስንት ናት ማለት ነው? 4 በ5 ናት ማለት ነው። 4 በ5 የሆነች አንድ ክፍል ቤት ዲዛይን እያደረግን ነው፣ ፍሎር ፕላን የምንለው ማለት ነው። ስለዚህ ይችኛዋን ካደረግን በኋላ
ብሎኬታችን ቲክነስ ወደ ውስጥ የምንገባው አለ ስንት ስንት መግባት አለብን የሚለውን ስንወስድ 20 20 መጠቀም እንፈልግ ባለ 20 ብሎኬት ከሆነ ባለ 15 ከሆነ ይመጠቀም እንችላለን። ስለዚህ እዚህ ጋር ስትመጡ እቺኛው ነገር ምን ትባላለች? ኦፍሴት ትባላለች። ኦፍሴት ቀደም እዚህ ጋር ላይን እንዳልነው አሁን ደግሞ ኦፍሴት ማድረግ ፈልጊያለሁ ማለት ነው። ወደ ውስጥ መቀነስ ፈልጊያለሁ የሆነ ስፋት። ስለዚህ እዚህ ጋር ያለችው ነገር ኦፍሴት ትባላለች። ኦፍሴት ላይ ክሊክ አድርጌ ወደ ውስጥ ስንት መግባት ፈልጋለሁ? 20 ሴንቲሜትር ብየብል 20 ብዬ ኢንተር ብለው እቺ ልክ ስትመጣልኝ እዚህ ጋር ላው ላይ ልክ ሲበራላችሁ እንደዚህ ክሊክ አድርጋችሁ ክሊክ ትሉትና ወደ ውስጥ ነው የምታመጡት። ወደ ውጭ ከወሰዳችሁ ወደ ውጭ ይሄድባችኋል። ወደ ውስጥ ወደምትፈልጉት ዳይሬክሽን እዚህ ጋር መጥቼ ወደ ውስጥ እገባለሁ። እንደዚህ አያችሁት? እዚህ ጋር መተን ወደ ውስጥ እንገባለን። እንደዚህ እዚህ ጋር መተን ወደ ውስጥ እንገባለን። ስንት ማለት ነው አሁን የሰራነው? 20 20 ሴንቲም ወደ ውስጥ ገባው ማለት ነው። እነኚህ ሬክታንግል የሰሩት ደግሞ ነገሮች እዚህ ጋር ምንድናቸው? ስኩዌር የሰሩት ኮለን ማለት ነው። የኮለን ቦታዎች ናቸው ማለት ነው። ስለዚህ ይሄንን አይደንቲፋይ ማድረግ ይጠበቅባቸዋል ማለት ነው። ከዚህ በመቀጠል ምንድነው መስራት የሚጠበቅብን የሚለውን ነገር ስናይ ዳይሜንሽን ስንሰጥ እንዳያስቸግረን ኦፍሴት ብለን 10 ኢንተርቪዬ ወደ ውስጥ 10 አስር አስር የገባሁት ምንድነው ሴንተር ቱ ሴንተር የሚባለው ማለት ነው። ሴንተር ቱ ሴንተር ዳይሜንሽን ስለሚያስፈልገን ሴንተር ቱ ሴንተር ያው ቴክኒካሊ ያሉትን ወርዶች እናውቃቸዋለን። ሴንተር ቱ ሴንተር ምን እንደሆነ ዲዛይን ስንማር የተማርናቸው ነገሮች ማለት ነው። አውቶካድ ቢሆንም አሁን ስለዚህ ጋይን ካየን በኋላ አሁን ለዚህ ለሰራሁት ፍሎር ፕላን ምን ያስፈልገዋል? በርና መስኮት ያስፈልገዋል ማለት ነው። ስለዚህ በር የቱ ጋር መስራት አለብኝ፣ መስኮት የቱ ጋር መስራት አለብኝ የሚለውን እኔ ስለዚህ እዚህ ጋር በር ከዚህ ግድግዳ ወደዚህ በር መስራት ብፈልግ ለምሳሌ ኦፍሴት ብዬ አሁንም እንደቀደሙ ባለ 1 ሜትር በር ከሆነ 100 ብዬ እጽፋለሁ። 100 ሴንቲሜትር ማለት 1 ሜትር ማለት ነው። ኢንተር ብላችሁ ከዚህ ጋር ወደዚህ ለበር ስንት ይልልኝ እያልኩት ነው? 1 ሜትር ይልልኝ ማለት ነው። ከዛ ኤ ላይን እዚህ ውስጥ ስለገባብኝ ምን ማድረግ ይጠበቅብናል? ትሪም ማለት የተዋናት ከዚህ ከተደረዘሩት ውስጥ እንደዚህ ስነኩ ስሙ እየነካቸው ያያችሁ ትሄዳላችሁ ብያቸዋለሁ። መፈለግ ትችላላችሁ። ትሪም ማለት አሁን ይችናት የመጀመሪያ እሷ ላይ ሌፍት ክሊክ አደርጋለሁ፣ ባዶ ቦታ ራይት ክሊክ አደርጋለሁ። ከዛ መጣና ዙም አድርጌ እንደዚህ የማልፈልጋትን ምን እያደረኩ እመጣለሁ? እየቆረጥኳት እመጣለሁ። ይችን አትፈልጋትን ቆርጣታለሁ ማለት ነው። የማይፈለጉ ስለሆኑ ይሄ የማይፈለግም ይቆረጣል፣ ይሄ የማይፈለግም ምን ይደረጋል? ይቆረጣል ማለት ነው። ከዛ ይሄ የበር ቦታችን ማለት ነው። አሁን እዚህ ጋር በሬን ለመስራት ምንድነው ማድረግ? አሁንም ከተዘረዘሩት ውስጥ ድሮ ማለት እነኚህ ናቸው ብያቸዋለሁ። ድሮ ማለት መስሪያዎች ማለት ነው። ሞዲፋይ ማለት መቀየሪያዎች ማለት ነው። ስለዚህ ትሪም ያደረኩት ቅድም ኦፍሴት ያደረኩት ለመቀየር ስለፈለግኩ ነው። አሁን ደግሞ ድሮ ስለሆነ ሰርክል ብዬ እዚህ ጋር ክሊክ አድርጌ እዚህ ላይ መጥቼ ክሊክ ባረግ ምን ሰራው ማለት ነው? የበር ቦታ ሰራው ማለት ነው። በር አለኝ እዚህ ጋር ማለት ነው። ከዛ ይሄኛው ምን ማድረግ ነው? ትሪም የማይፈለገውን መቁረጥ ትሪም ሌፍት ክሊክ ባዶ ቦታ ላይ ክሊክ ታደርጉና የማትፈልጉትን ትለያላችሁ። መጀመሪያ ከዚህ ውስጥ ያው ከዲዛይን አንጻር ይሄን ክሊክ ሳደርግበት እዚህ ውስጥ የገባውን ይሄን ክሊክ ሳደርግ እዚህ ጋር ክሊክ ሳደርግ ሌሎቹ ምን ሆኑ? ጠፉ ማለት ነው። እና እዚህ ጋር የገባቸው አንቺኛዋን ትሪም አደርጋታለሁ። እዚህ ጋር የገባውን ይሄንን ትሪም እናደርጋለን። እንደዚህ ያደርገን ማለት ነው። ስለዚህ አልጠፋ የሚላችሁን ደግሞ ትሪም አሉ ማለት ከት ነው የሚሆነው ማለት ነው። ይሄንን ልክ እንደዚህ አድርገን እንወስዳለን። ከዚህ በኋላ እቺኛዋን ለመልሳትና ምክንያቱም መቆረጥ ያለባት በውስጥ በኩል ያለችው ስለሆነች ማለት ነው። ትሪም ብለን ራይት ክሊክ እናድርግና ይሄን ትርፉን ቆርጣል። እቺኛዋ ናት መቆረጥ ያለባት። እቺኛዋን እንደዚህ እንቆርጣታለን። እቺኛዋ ደግሞ አጠረችብኝ አይደል? ክፍቶነች። ድሮ አድርጌ ላይን ከመቀጠል በሾርት ከት ምን ማድረግ ይቻላል? ኤክስቴንድ የምትባላለች ከትሪም በታች ኤክስቴንድ አለች። ኤክስቴንድ ትላለች። እሷ ላይ ሌፍት ክሊክ አደርጋለሁ። ባዶ ቦታ ራይት ክሊክ አደርግና መጥቼ ላይን ላይ ክሊክ ሳደርግ ይቀጥላታል። ኤክስቴንድ ትባላለች። ስለዚህ በዚሁ ኤክስቴንድ ትሪ ምን እንደሆነ እያያችሁት ነው ማለት ነው። ከዚህ በመቀጠል አሁን ኦፍሴት ላለ መስኮት እዚህ ከዚህ ጋር ከዚህ ግድግዳ ጋር ወደዚህ 100 እንዲለቅል የሚፈልግ 100 ብዬ ኢንተር ላለ ኦፍሴት ብዬ ያ ማለት መስኮት ከዚህ ወደዚህ 1 ሜትር ይልቀቅ ማለት ነው። አሁንም ኦፍሴት ብዬ የመስኮቴ ስፋት 120 ቢሆን 120 ጽፍና ኢንተር ብዬ ከዚህ መስመር ወደዚህ ብመጣ 120 መጣ ማለት ነው። ስለዚህ እዚህ ጋር ምን አለ ማለት ነው? እያንዳንዱ ነገር ያሳየኛል ማለት ነው። ይሄ የምን ቦታ ነው? የኮለም ቦታ ነው። ይሄ የምን ቦታ ስኬር የሰራው? የኮለም ቦታ ነው። ይሄ ምንድነው? የኮለም ቦታ ነው። ይሄ ምንድነው? የኮለም ቦታ ማለት ነው። እዚህ ጋር ይችኛው ደግሞ የምን ቦታ ነው? የመስኮት ቦታ ናት። እዚህ ጋር ደግሞ ይሄ ምንድነው? በር ነው ማለት ነው።
ቀጥሎ በመስኮቱ እና በዚህ መካከል ያለው ደግሞ ምንድነው? ግርግዳ ማለት ነው። በመስኮቱ እና በመስኮቱ መካከል ያለ ግርግዳ። ስለዚህ እዚህ ጋር ዲዛይን ላይ ስትማሩ ያያችሁት ነገር ስለሆነ ያንን ነገር እያስታወስን ነው መስራት ያለብን ማለት ነው። ዲዛይን ላይ ያሉትን ነገሮች በሙሉ ማስታወስ ይጠበቅብናል ማለት ነው። ይህንን መርሳት የለባችሁ ማለት ነው። መረሳት የለበትም ማለት ነው። ስለዚህ አሁን ይህንን በዚህ መሰረት ከሰራን በኋላ ይህንን ወደሚቀጥለው ስንሄድ ከለሮችን እንዴት አድርገን እንቀይራቸው ነው። በነጭ ነው ኖርማሊ ፕሪንት ስናደርገው ወይ ጥቁር ወይ ሰማያዊ ነው ነው የሚወጣው። ግን አውቶካድ ላይ እንዲያምርልን ከለሮችን መቀየር እንችላለን። እዚች ጋር ያያችኋት እዚህ ከላይ ያለችዋ ሌየርስ ናት፣ ሌየር ከለሮች ናቸው። እዚህ ጋር ክሊክ አድርግ፣ የተለያዩ ከለር አይነቶች አሉልኝ እዚህ ጋር ማለት ነው። ስለዚህ ሬድ ብመርጥ አሁን ሬድ ብዬ እመርጣለሁ። ስለዚህ እዚህ ጋር መጥቼ ሬድ አሁን ምንም ስለሌለ ባይ ሌየር ስለተመረጠልኝ እዚህ ጋር ቀጥታ እዚህ ክሊክ አድርግና እዚህ መጥቼ እንደዚህ ባሰም ምን ሰራልኝ? ቀይ ሰራ ማለት ነው። ምክንያቱም ወደ ቀይ ስለቀየርኩት ቅድም ነጭ የነበረው እንደዚህ አድርጋችሁ ነጭ ከፈለጋችሁ በነጭ ማድረግ ነው። እንደዚህ አሁን እኔ በቀይ ከፈለኩ እዚህ ክሊክ አድርጋችሁ ወደ ቀይ መቀየር ነው። አሁን ቀይ አስምር ያለው አንድ መስመር ብቻ አስምራለሁ ዝም ብዬ ማለት። ከዛ ከላይ ከዚህ ከተዘረዘሩት ውስጥ እቺ ምንድናት ማች ፕሮፐርቲ ትባላለች። ማመሳሰል እንደማለት ነው። ማች ፕሮፐርቲ ላይ እሷ ላይ ክሊክ አድርጌ እንደዚህ እዚች ላይ ክሊክ አድርጌ እመጣና እዚህ ላይ ክሊክ አደርጋለሁ። እንዴት ነው ያልኳችሁ? እዚች ላይ ክሊክ አድርጌ መጥቼ ያሰመርኳት መስመር ላይ ክሊክ አደረግ። ቀይ ላደረግ የምፈልጋቸው የቶቹ ነው ሴንተር ላይኖቹ ቀይ ማድረግ ፈለግኩኝ። ቀይ ማድረግ የምፈልገውን ማመሳሰል ማለት ነው። በቀይ አመሳሰልኳቸው ማለት ነው። እነኚህ ሴንተር ላይኖች እንደዚህ ሴንተር ላይን አደረኩ ማለት ነው። ከዛ በመቀጠል ደግሞ ምንድን ነው የምፈልገው? የውጭውን አሁን እዚህ ጋር ለተሰራበት ላይን ዌይት እዚህ ጋር ኤል ደብሊው ቲ ከታች ያሉትን ነገሮች ስታነባቸው እዚህ ጋር ብዙ ነገሮች አሉ ያየናቸውን ይላል ወደፊት። አሁን ኤል ደብሊው ቲ ማለት ላይን ዌይት ማለት ነው። ላይን ዌይት ማለት ስንላችሁ ቀጭን ላይን አለ፣ ወፍራም ላይን አለ። ወፈር ብሎ እንዲታይ ግድግዳው ስለፈለኩኝ እሱን ሄጄ ክሊክ ሳደርገው አይበራም። አሁን አያችሁት ካሉ ክሊክ ባደረግበት አሁን ምን ይሆን ነበር? ይበራ ነበር፣ ቦግ ብሎ ይታይ ነበር ማለት። አሁን ስለማይበራ ላይን ዌይቱን ማስተካከል ይጠበቅብኛል ማለት ነው። ፕሪንት ሳደርግ እንዳያስቸግረኝ ለምሳሌ እዚህ ጋር ክሊክ ሳደርግ ኮንቲኒየስ ነው። እዚህ ጋር ክሊክ ሳደርግ ደግሞ ብዙ ላይን ቲክነሶች ይለያያሉ። አይቹ ጉፍረታቸው ምን እየሆነ ነው? እየጨመረ ነው የሚሄድ። ለምሳሌ እኔ የሚመቸኝ 50 ከሆነ የምመርጥለት 50 አድርጌ ከለሩ ምን አይነት ነው ለውጭ መጠቀም የምፈልገው የሚለውን ባስብ ይሄን ከለር መጠቀም ፈልጋለሁ ካልኩ ወያ ሰማያዊ ቲክነሱ በስንት ነው የተጠቀምኩት? በ50 እመጣና ላይን ብዬ አንድ መስመር ውጭ ላይ እንደዚህ ባሰም ምን ሆነ? ኦፍራም ላይን ነው። አያችሁ እመጣና አሁን ማች ፕሮፐርቲ የምትለው አነካታለሁ። ማች ነክቻት እሱም ማች አረግና ይሄኛውን ነክቼ የውጭዎቹን ስነካካቸው እንደዚህ ምን ይሆናሉ ማለት ነው? ማች ፕሮፐርቲ እየሆኑ ቦልድ እየሆነ ይታይልኛል ማለት ነው። ወደ ላይኑን ወፍራም ወደ ማድረግ ደረጃ መሄድ ማለት ነው። እንደዚህ አድርጋችሁ ወፍራም ታደርጉታላችሁ ማለት ነው። ከዛ ይሄኛውን ስጨርሱ ክሎዝ ትላላችሁ። የሚቀጥለው ደግሞ ይሄን ስጨርሱ ይሄንን ማድረግ ትችላላችሁ። ራይት ከት ማለት ነው ማጥፋት። ከት እንዴት ነው ከት የምታደርጉት? ዝም ብላችሁ ሰሌክት ታደርጉታላችሁ። ከዛ ራይት ክሊክ ታደርጋላችሁ። ከዛ ከት ማለት ነው። የሚቀጥለው ደግሞ ምንድነው የምንጠቀመው? በዚሁ በ50 ቲክነስ ሆኖ ከለሩን መለየት ፈለግኩኝ። በምን አይነት ግሪን ማድረግ ፈለግኩኝ? ግሪን ለማን የተፈለግኩት? እኔ እንደዚህ አንድ ግሪን ሳሰም ማች ፕሮፐርቲ ያለች ቅድማ መጥቼ እሷ ነክ ይህን ስነካው ለማን ነው ግሪኑን የምፈልገው? ለመስኮቶቹ ግሪን አረግኩኝ ማለት ነው። መስኮቶቹን ግሪን አረግኳቸው። ቀጥዬ እዚህ ጋር ደግሞ ምን አለ? በር አለ። በሩን ደግሞ ክሊክ አድርጌ በምን ማድረግ ፈልጊያለሁ? በነጭ እንዲሆን ፈልጊያለሁ። በነጭ እንዲሆን ነው የፈለግኩት። ግን ቲክነሱ ምን እንዲሆን ፈልጊያለሁ? 35 ወይ 30 እንዲሆን ፈለግኩኝ። ስለዚህ ላይንል እና እዚህ ጋር መጥቼ ክሊክ ሳደርግ የዚህ እና የሌሎቹ ፍረት እኩል ስለማይሆን ማች ፕሮፐርቲ ነክታቸው ነው። ማች ፕሮፐርቲ ስነኩ እና እዚህ ላይ ሲነኩት ምን አደረገው ማለት ነው? ነጭ ያደርግላቸዋል ማለት። ስለዚህ አሁን በር ሰራን እንደማለት ነው። በር ሰርተናል ማለት ነው። አሁን እዚህ ጋር ያለው ነገር ስታስቀምጡት ማለት ነው። ከዚህ በመቀጠል ደግሞ አሁን ምንድን ነው የምናደርገው? ዳይሜንሽኖችን መስጠት ይጠበቅብናል። ዳይሜንሽን እንዴት አድርገን እንስጥ ነው? ዳይሜንሽን ለመስጠት የዳይሜንሽን ላይን ቲክነሶችን ደግሞ መቀነስ አለብን። መወፈር የለባቸውም። 20 ቢሆን ይበቃኛል፣ መቀነስ አለበት። ስለዚህ እንዴት ዳይሜንሽን እንዴት ትሰጣለን ስንል ባለ 20 አድርግ ያለው ዳይሜንሽን በነጭ እንዲሰጥ ፈልግ ያለው ማለት ነው። አሁን እዚህ ያለው ነገር ስለዚህ ምንድን ነው ማድረግ የሚጠበቅብኝ? ከላይ ትሄዱና ታነባላችሁ። እዚህ ጋር ምን የሚል ዳይሜንሽን ማለት የኮሎኑ ስፋት ስንት እንደሆነ የበሩ ስንት ነው፣ እያንዳንዱ ስፋት መስጠት ስላለ ዳይሜንሽን ብዬ ዳይሜንሽን ክሊክ አደረግላ ሊነር እላለሁ። ሊነር ብዬ ክሊክ አደረጋታል። ሊነር ካላችሁ በኋላ የአንዷን ኮለን ሳይዝ እንደዚህ ክሊክ አድርጌ ሳወጣት ስንት ናት አለኝ? 20 ሳንቲም አለኝ። አያችኋት? ባለ 20 ኮለን ናት ማለት ነው። ስለዚህ ቀጣዩን ለመስጠት ዳይሜንሽን ትሉና ኮንቲኒየስ ነው የምትሉት።
ቀጥለ ስትልኝ ነው ኮንቲኒየስ ስትሉት ራሱ ነው እየሰጠ የሚሄደው። እናንተ ብቻ ከዚህ እስከዚህ ስትሉት ከዚህ እስከዚህ ስትሉት ምን እያደረገ ነው የሚሄደው? ዳይሜንሽን እየሰጠላችሁ ይሄዳል ማለት ነው። አሁንም ዳይሜንሽን እና ሊነር ብዬ ከሴንተር እስከ ሴንተር ድረስ ማለት ነው። ሴንተር ቱ ሴንተር የምንለው ያው ሴንተር ቱ ሴንተር ምን እንደሆነ ይገባችኋል ብዬ ስለማስብ ነው። ሴንተር ቱ ሴንተር ማለት ክሊክ። አሁን ደግሞ ዳይሜንሽን ብዬ ሊነርል እና ኦቨርኦል ቤቱ ከመጨረሻ አንስቶ እስከ መጨረሻ ድረስ ስንት ነው ነው? ቅድም ስንት ነበር የሰራ ነው? 5 ሜትር። ያው 5 ሜትራችን ሻርፕ ነው የሰጠው ማለት ነው። ምክንያቱም ምን ሰጠውን የሰራ ነው ነገር ስለሚሰጠን። አሁን ቀጥለን ደግሞ ከፊት ለፊት በኩል አሁን በኋላ በኩል ምን የለንም? መስኮት የለም፣ በር የለም። በፊት ለፊት ግን ምን አለ? መስኮት እና በር አለ። አሁን እሱን ግዴታ መስጠት አለብን። ዳይሜንሽን ብላችሁ ሊነር ትሉና የአንዷን ምን ማውጣት አለባችሁ ማለት ነው። የኮለኗን ማውጣት ይጠበቅባችኋል፣ 20 መሆኗን ማለት ነው። ከዛ ምንድን ነው የምታደርጉት? ዳይሜንሽን ብዬ ኮንቲኒየስ ነው የምለው። ቀጥልና ስጥልኝ። ከኮለኑ ቀጥሎ ማን ያለው? በር። ከበር ቀጥሎ ማን ያለው? ግድግዳ አይደለም? ያያችሁ ይሄዋል። ከግድግዳው ቀጥሎ ምንድን ነው ያለው? መስኮት። ከመስኮቱ ቀጥሎ ምንድን ነው ያለው? ግድግዳ። ከግድግዳ የመጨረሻው ምንድን ነው? ኮለን። እያንዳንዱን ስቴፕ ግንበኛው ሲሰራ ይህን እያነበበ ስለሚሰራ ማለት ነው። መከፋፈል የምችለው ፓርቲሽኖቹን እያንዳንዱ ሲሰራ ይህ ዳይሜንሽን ትሉና አሁን ምን ታደርጋላችሁ? ሊነር ትላላችሁ። ከየት? ከሴንተር እስከ ሴንተር። ሴንተር ከኮለን እስከ ኮለን ነው ሴንተር የሚባለው። ምክንያቱም ከላይ ማራክ ከ80 ከሆነ ከዚህ ማራክ ከ80 ነው እኮ ስለሆነ ፓራለል ነው ቤቱ፣ መጣመም የለበትም ማለት ነው። ከዛ ዳይሜንሽን ብላችሁ አሁንም ሊነር ብላችሁ ኦቨርኦል ከመጨረሻ እስከ መጨረሻ ከላይም ተመሳሳይ ነው ማለት ነው። 5-5 ሜትር ነው የሚሆነው፣ አይቀያየርም። በዚህ በሁለቱ በኩል ያለውን ጨረስን። እንደገና በሳይድ ያሉትን ለመስራት ዳይሜንሽን ብላችሁ ሊነር ትሉና አሁንም የምኑን ትሰጣላችሁ? የኮለን አንዷን ታወጣላችሁ። ስንት ናት አለ? 20 ሳንቲም። ከዛ ምንድን ነው የምታደርጉት? ዳይሜንሽን ትሉና አሁንም ምንድን ነው የምንሄደው? ኮንቲኒየስ አሁን ትሄዳላችሁ ማለት ነው። ከዛ የት ነው የምትመጡት? እስከ ኮለን ድረስ ስንት ነው ትሉታላችሁ። የኮለኗ ስንት ናት ነው። ከዛ ይህን ስትጨርሱ ኢንተር ትላላችሁ። እዚህ ጋር ነው አሁንም ዳይሜንሽን ትሉና ሊነር ትላላችሁ። ምንድን ነው የምንሰጠው? ሴንተር ቱ ሴንተር ያስፈልገናል ማለት ነው። በዚህ በኩል ደግሞ በሳይድ በኩል ከሴንተር እስከ ሴንተር ድረስ ማለት ነው። እዚች ጋር ታችሁ ነው ኦቨርኦሉ ስንት ነው? ዳይሜንሽን ሊነር ብላችሁ አሁንም ከመጨረሻ እስከ መጨረሻ ድረስ ስንት ነው ብላችሁ ስታወጡት እዚህ ጋር 400 ይላችኋል። 4 ሜትር ነው ማለት ነው። ስለዚህ በዚህ ጋር ያለውን ከሰጠው በዚህ ጋር ያለው ተመሳሳይ ነው፣ በርና መስኮት ስለሌለው በዚህ በኩል። በዚህ ጋር ግን ለምንድን ነው ሰጥቼ እንደገና ድጋሚ በዚህ ጋር የሰጠሁት? በዚህ ጋር መስኮትና በር ስላለ። መስኮትና በር ባይኖር ነው በዚህ ጋር ሰጠን ይበቃን ነበር ማለት ነው። ስለዚህ ይሄኛውን መስጠት አለመስጠትም ትችላላችሁ በዚህ በኩል ያለው ማለት ነው። የሚቀጥለው ምንድን ነው? ዳይሜንሽን ብላችሁ ሊነር ትሉና አሁን ደግሞ ውስጥ ለውስጥ ትሰጣላችሁ። ይሄ አሁን የሰራናቸው የውጭ ዳይሜንሽን ናቸው፣ ኤክስተርናል ዳይሜንሽን የምንላቸው ማለት ነው። ኢንተርናል ዳይሜንሽን ለመስጠት ባለዚህ ግድግዳ ባለ ስንት ብሎኬት ነው የምትጠቀሙት ነው እዚህ ያለው፣ ባለ 20 አለ። ዳይሜንሽን ብላችሁ ኮንቲኒየስ ካላችሁ በኋላ ከዚህ ግድግዳ አንስቶ እስከዚህ ግድግዳ ቤቱ ውስጥ ለውስጥ ስፋቱ ስንት ነው ነው። አሁን 4 ሜትር ከ60 ነው ውስጥ ለውስጥ ቤታችን ሲያልቅ ሲለሰን። ይሄ ደግሞ ምን ሆነው የብሎኬቱ ቲክነስ ባለ 20 ባለ 20 ነው። ግን 20 እና ይሄን 20 እና 20 ሲደምሩት 40 ነው። 40 እና 460 500 ነው የሚሰጠው። ውስጥ ለውስጥ ይቀንሳል ማለት ነው። ይሄ ኢንተርናል ዳይሜንሽን ይባላል። በዚህ ጋር የሰጠዋቸው ግን ምንድናቸው የሚባሉት? ኤክስተርናል ዳይሜንሽን ይባላሉ ማለት ነው። የሚቀጥለው ዳይሜንሽን ብላችሁ አሁንም ሊነር ትላላችሁ፣ ምክንያቱም ቤቱ ወደዚህ ስፋት አለው እንደገና። ስለዚህ እሱን ለመስጠት ደግሞ እዚህ ጋር ያለውን የግድግዳ ቲክነስ ማውጣት ይጠበቅብናል ማለት ነው። እንደዚህ ቻርጋችሁ ማለት ነው የግድግዳ ቲክነስ ታወጣላችሁ። ከዛም እንደምታደርጉት ዳይሜንሽን ብለን ኮንቲኒየስ እንላለን። ያ ማለት ከዚህኛው ግድግዳ እስከዚህኛው ግድግዳ ድረስ ስንት ነው ነው። እንደገና የብሎኬቱ ቲክነስ ባለ ስንት ነው ብላችሁ ስትሰጡት ባለ ስንት ይላችኋል? ባለ 20 ነው ይላችሁ። ስትደምሩ 3 ከ60 እና 4 40 ስትደምሩ 4 ሜትር ይሰጣችኋል ነው። አሁን የሰጠኋቸው በውጭ በኩል ያሉት ዳይሜንሽኖች ኤክስተርናል ይባላል፣ ውስጥ ላይ የሰጠኋቸው ደግሞ ምን ይባላል? ኢንተርናል ዳይሜንሽን ይባላል። ስለዚህ ይሄንን እያየ ግንበኛው መሬት ላይ ምን ማድረግ ይችላል? እቺን ቤት መቀየስ ይችላል፣ መገንባት ይችላል ማለት ነው። ጋይድ ያደርገዋል ማለት ነው። ስለዚህ ፍሎር ፕላን ናት እችኛዋ የምንላት ፍሎር ፕላን ፍሎር ፕላን ናት። ያው ታቋታላችሁ ግን አውቶካድ እንዴት ኦፕሬት እንደምታደርጉት የሚያሳየን መንገድ ይሆናል ማለት ነው ይሄኛው። ስለዚህ ይሄንን እንወስዳለን ማለት ነው። ከዚህ በመቀጠል የምንሰራው ነገር ምንድን ነው? ሀች ነው የምንሰራው። ሀች ከለር እንቀይርና ልክ ቅድም እንደሰራ ነው። ያው ስትሰሩ ኖርማሊ ማብራት ቢጠፋባችሁ የተለያየ ነገር ቢያጋጥማችሁ ማንኛውንም ስራ እንደምንሰራው ምን እየከፈታችሁ ሄዳላችሁ ሴቭ ማድረግ ይጠበቅባችኋል ማለት ነው። ስለዚህ ይህንን ከሰራን በኋላ አሁን ወደሚቀጥለው ስንሄድ ምንድን ነው የምናደርገው? ሌላ ከለር እንቀይርና ለምሳሌ ይችኛዋን ከለር እናርጋትና ምን እንሰራለን? ሀች እናደርጋለን። ኮለኖቻችን ሀች ይደረጋሉ። ሀች
ሀች ማለት ኮለን አርሲ ስለሆነ አርሲ ማለት ሬንፎርስመንት በብረት ስለሚሰራ ሀች ይደረጋሉ። እዚህ ጋር ሀች እነሱን ለማድረግ ከዚህ ከተዘረዘሩት ድሮ ስለሆነ ይችኛው ነገር ምን ትባላለች? ሀች ትባላለች። ሀች ሀች ላይ ክሊክ ሳደርግ እንዲህ ጋር የሚመጣላችሁ ነገር አለ። ከዛ እዚህ ጋር ሲመጣላችሁ ይችን ነገር ክሊክ ታደርጋላችሁ። የሀች ለኮለን ሀች የምንጠቀማት ይችላል። ሀች ሲምቦሎች የራሳቸው አላቸው። ሁሉም ለየተለያየ ነው የሚያገለግለው። ለኮለን ግን የምንጠቀማት ይችላል። ሀች ትላላችሁ፣ ይችን ኦኬ ትላላችሁ፣ ተመርጣለች ማለት ነው። ስኬሏን እዚህ ጋር መቀየር አለባችሁ። ስኬሏን እዚህ ጋር ስኬሏን ለምሳሌ 20 ባረጋት 20 ሁል ጊዜም ነው አይደለም? አይደለም፣ ሊቀየር ይችላል። ስለዚህ ሀች 20 ካረኩ በኋላ ኢፌክቱን አይቼ በኋላ ደግሞ መቀየር ይችላል ማለት ነው። ስለዚህ እዚህ ጋር አድ ፒክ ፖይንት ትሉና እዚህ ጋር መታችሁ ክሊክ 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 አድርጋችሁ አንዷ ማየት ይጠበቅባችኋል። ራይት ክሊክ ታደርጉና ፕሪቪው ስትሉ ኦኬ ጥሩ ነው ማለት ነው። 20 ጥሩ ነው ሲገባልን ማለት ነው። 20 አሁን አጋጣሚ የሞላው ጥሩ ነው ለኔ በደንብ ይታያል። አስር ብሎ ኖሮ ይሄ ሀች ምን ሆነ? ክራውድድ ሆነ፣ በጣም ይጠቡ ነበር ማለት ነው። ስለዚህ ያንን ማየት አለባችሁ። ስለዚህ ጥሩ ስለሆነ ራይት ክሊክ አድርጌ እዚሁ ጋር ሪፒት ሀች ማለት ነው ያዘዝኩትን ቅድም የነበረውን አድ ፒክ ፖይንት በሀያ ነው ተቀብየዋለሁ። ስለዚህ እችኛዋን ክሊክ፣ እችኛዋን ክሊክ፣ እችኛዋን ክሊክ፣ እችኛዋን ክሊክ፣ አራቷን ታደርጋላችሁ። እችኛዋን ክሊክ፣ እችኛዋን ክሊክ፣ ይሄን ክሊክ፣ ይሄን ክሊክ ታደርጋላችሁ። እዚህም ትመጡና ይሄን ክሊክ፣ ይሄን ክሊክ፣ ይሄን ክሊክ፣ ይሄን ክሊክ ታደርጉና ራይት ክሊክ ታደርጋላችሁ። ፕሪቪው ስትሉት እና ራይት ክሊክ ስታደርጉት ተቀበላችሁት ማለት ነው። ከዛ ሴቭ እንዳትረሱ፣ ያው ሴቭ ያስፈልጋል። ስለዚህ አሁን ምንድነው ኮለናች አድርገናል ማለት ነው። እነኚህ ኮለናቾች ናቸው፣ እያቸዋቸው ኮለናች ናቸው። ኮለናች ተደረጉ ማለት ነው። ፕሪንት ሲሆን እያንዳንዱ ነገር ይወጣል ማለት ነው። ከዚህ ደግሞ በመቀጠል የት ነው የምትሄዱት? አሁን ደግሞ ሀች ካረጋችሁ እና ከጨረሳችሁ በኋላ ብሎኬት ግድግዳው ሀች ይደረጋል። የእሱንም ሀች ትመጡና እዚህ ጋር ሌላ ሀች ትመርጣላችሁ። ከዚህ ውስጥ ከሌለ አይሶ፣ ከዚህ ውስጥ ከሌለ እዚህ ጋር ይመርጣችሁ ትመጣላችሁ። እዚህ ጋር ትመጣላችሁ። እዚህ ውስጥም ከሌለ ወደዚህ፣ እያንዳንዱ እንደተነካካላችሁ ማለት ነው። እዚህ ውስጥ ያለውን ፓርት። ስለዚህ ለኮለን ሀች የምንጠቀማት የትኛዋ ናት ካላችሁ ይችን ነው የምንጠቀሙ። ይችኛዋን ክሊክ ታደርጋላችሁ፣ ኦኬ ትላላችሁ ማለት ነው። በዚህ ነው የምንጠቀመው። ስለዚህ ሀች ታይፑ 20 የሚለውን አይ 20 አይደለም 60 ላድርገው፣ የራሳችሁ የሚመቻችሁ አድ ፒክ ፖይንት። ለምሳሌ በዚህ በኩል ያለውን እስኪ ቼክ እናድርገው እና እናየዋለን። በዚህ ጋር ያለውን አክሰስ ፕሪቪው ብዬ ስለው ጥሩ ነው፣ አጋጣሚ የሞላሁት ነገር ጥሩ ስለሆነ ው ሀች አድርጓል። አሁን ለምሳሌ ይህን አጥፍቼ እንደገና ላይ ክሊክ አድርጌበት 60 የነበረውን 80 ባረገው የተስፋፋ ነው የሚሄደው፣ እየሰፋ ይሄዳል፣ የጠበበው ነገር ማለት ነው። ስለዚህ እዚህ ጋር መጥቼ ኦኬ ብለው አያችሁት፣ ሰፊ ነው። ስለዚህ በ80 ስለዚህ ጥሩ ስለሆነ ራይት ክሊክ ሀች ትሉ እና ሪፒታች ሀች እንዳለች ራሷን ተነኳት እና ልክ ሲመጣ በ80 ነበር ያደረኩት፣ 80 ተነኩ እና አድ ፒክ ፖይንት ትሉ እና ተመልሳችሁ በዚህ በኩል ያሉት ግድግዳዎች ምን ይደረጋሉ? ሀች ይደረጋሉ ማለት ነው። ክሊክ ክሊክ ማድረግ ይጠበቅባቸው። እዚህ ጋር ክሊክ ክሊክ እናደርጋለን። እዚህ ውስጥ አትገቡ፣ ምክንያቱም ምንድነው መስኮት ስለሆነ መስኮት ሀች አይደረግም። ይሄስ ምንድነው ግድግዳ ስለሆነ ይደረጋል። ይሄኛው ምንድነው ግድግዳ ስለሆነ ይደረጋል። እዚህ ውስጥ ክሊክ ማላደርገው ለምንድነው መስኮት ስለሆነ ማለት ነው። ራይት ክሊክ አድርጋችሁ ፕሪቪው ስትሉት ያንዳንዱን ምን ሆኖ ታገኙታላችሁ? ሀቸው ነው ማለት ነው። ስለዚህ አሁን ምንድነው ፍሎር ፕላናችንን ሰራናት ማለት ነው። በቀላሉ ፍሎር ፕላናችንን ሰራን ማለት ነው። ለምሳሌ ሰራናት ምን እንደሆነ እዚህ ጋር ያለውን ነገር ያው ሴቭ እንዳትረሱ፣ ሴቭ እያላችሁ ጊዜም እዚህ ውስጥ ስሙ መጻፍ አለብኝ። ምን አይነት አገልግሎት እንደሚሰጥ ሾፕ ነው ሆቴል ነው ለምን ፐርፐዝ ነው የሚጽፈው ለሚለው ሩሙን ስም መጻፍ አለብን። ቴክስት ብለን እዚህ ጋ ቴክስት ለመጻፍ እችኛዋን ክሊክ አድርጊያት እዚህ ጋር መጥቼ ክሊክ አደርጋታለሁ። እዚህ ክሊክ አድርጋችሁ ቴክስት ስታይላችሁን ለመምረጥ እዚች ጋ ክሊክ ታደርጋላችሁ። ከዛ በኋላ እዚህ ጋር መታችሁ ደግሞ ቴክስት ሀይቱን ለመቀነስ ለመጨመር የምትፈልጉትን 25 ብለን ጽፈን ከዛ እዚህ ጋር ክሊክ እናደርጋለን ለመጻፍ ማለት ነው። ከዛ ሾፕ ከሆነ ሾፕ፣ ቤድሩም ከሆነ ቤድሩም። ስለዚህ ሾፕ ሾፕ ብለን ጽፈን እዚህ ጋር ምን የምትላለች ኦኬ የምትላለች ኦኬ ትሏታለች። ውስጥ ምን ገባ ማለት ሾፕ የሚል ገብቶልናል ማለት ነው። ስለዚህ እዚህ ጋር አሁን ሴንት ቴክስት ሲጻፍ ጊዜ ምን ላይ መጻፍ አለበት? ሴንተር ላይ መሆን አለበት። ስለዚህ ከነኚህ ከተደረደሩ ውስጥ ሞዲፋይ ማለት መቀየር ብያቸዋለሁ ቅድም እዚህ ጋር ያሉት ነገሮች። ስለዚህ ሙቭ የምትላለች እዚህ ጋር ሙቭ ትላለና እችኛዋን ብድግ ታደርጓትና የት ትወስዷታላችሁ? ወደ ሴንተር ላይ አፕሮክሲሜት በግምት በራሳችሁ። ወደ ታች አልሄድም እስካላችሁ ደግሞ ኤፍ8ን መንካት ትችላላችሁ። ከኪቦርድ ላይ ኤፍ8 ነታችሁ እንደዚህ ወደ የምትፈልጓት አድርጋችሁ በራሳችሁ በአይናችሁ እያያችሁ መሀል ላይ ማስቀመጥ እንደዚህ። ከዛ ትንሽ በስቶ ከሆነ ጽሁፉ በጣም ገኖ የሚታይ ከሆነ እሱ ላይ ምን ማለት ትችላላችሁ? እዚህ ጋር መቀየር ስለሆነ ስኬል የሚላለ ስኬል ይዝ ይችላለች ስኬል
እሷን ሰሌክት ታደርጓትና እንደገና ባዶ ቦታ ላይ ክሊክ አድርጋችሁ እሱ ላይ ሄዳችሁ ደግሞ ሌት ክሊክ ታደርጉትና በስንት መቀነስ ፈልግ ያለውን በ0.5 በግማሽ መቀነስ ማለት ነው። መጨመር ብፈልግ ደግሞ ምንድን ነው ማድረገው? ስኬልን እና ሁለት ስለ ሁለት እጅ ይጨምራል ማለት ነው። ስለዚህ ተቃራኒ ነው መጠቀም ማለት ነው። ስለዚህ ስም አስገብተናል ማለት ነው እዚህ ጋር ያለውን ነገር ማለት ነው። የሚቀጥለው የዚህ ስም ምን እንደሆነ መጻፍ ከፈለጋችሁ ኮፒ ትሉና ይሄንን ኮፒ ብላችሁ ይሄን ሴሌክት አድርጋችሁ ኮፒ ካደረጋችሁ በኋላ እዚህ እንጭ ላይ እቺኛዋን ነገር እዚህ ታመጣትና የጻፍኳት ሾፕ ቢ የጽፍያት የነበረው ኤዲት ማድረግ ይችላል። እዚህ ላይ ምን አድርጌ ራይት ክሊክ ታደርጉትና ይሄንኛውን ላው ላይ ፍሎር ፕላን ብላችሁ መጻፍ ትችላላችሁ። ስለዚህ ፍሎር ፕላን ከዛ ከተደረደሩብኝ እንደዚህ እቺኛዋን ወደዚህ ምን ማድረግ ይችላል መሳብ እንችላለን እንደዚህ ማለት ነው። ይሄን እንደዚህ ተስተካክሎ ፍሎር ፕላን ብለን ጽፈናል ማለት ነው። ትንሽ ካነሰ ፍሎር ፕላን የሚለው ትልቅ መሆን ስላለበት ምን እናደርጋለን አሁን ስኬል እንጠቀማለን። ስኬል ብዬ እሱ ላይ ሴሌክት አድርግና ይዝና ይሄን ነክቼ ስንት ጊዜ ማሳደግ ፈልጋለሁ? 3 ጊዜ 3 ኢንተር እለዋለሁ። 3 ጊዜ አደገ ማለት ነው። ቴክስት ተጠጋብኝ አይደል? ሙቭ ለማድረግ እሱ ላይ ክሊክ አድርጌ ሙቭ ነክቼ ወርታች ዝቅ ትንሽ እንደዚህ ወደምትፈልጉት ቦታ። አሁን ደግሞ እዚህ ጋር ኮፒ ትሉና ይችኛዋን ነገር አምጥተን እዚህ ጋር ያለችዋን ነገር እዚህ ጋር ላስቀምጣትና እንደዚህ ምን ብዬ ለመጻፍ ስኬል ብላችሁ መጻፍ አለባችሁ ማለት ነው። ስለዚህ ይሄንንም ስኬል ብላችሁ 1:50 1:50 ማለት ነው። አሁንም ይችኛዋን ነገር ምን ማለት ይቻላል? ሳብ ማለት ይቻላል። ስለዚህ ስኬሏን ለመጨመር አሁንም ስኬል ትሉና ካነሰች እሷን ብቻ ሴሌክት አድርጓትና ራይት ክሊክ አድርጋችሁ ላው ላይ ስንት ጊዜ መጨመር? ሁለት ጊዜ እንድታርግ። ስለዚህ ጋር ምንድነው አሁን ወደ መሀል አልሆነልኝ ሞጣ ብሎብኛል። በጠቅላላ ሙቭ ማድረግ ይችላል። ሞዲፋይ ማለት ነው። ሙቭ ትሉትና ይሄ እንዳለ ሁለቱም ሴሌክት አድርጋችሁ ይዙና ወደ መሀል ያው አርቴቸር ስለሆነ ውበቱ የምንሰራው ነገር ፕሪንት ሲሆን እንዳያምር መሆን አለበት ማለት ነው። ስለዚህ ይህን ወስዳችሁ ሴቭ ነው የምትጠቀሙት ማለት ነው። የመሀሏ ሾፕ የምትለዋ ካነሰችባችሁ ምን ማድረግ ትችላላችሁ? ስኬል ትሉና አሁንም እሷን ሴሌክት አድርጋችኋት ባዶ ቦታ ክሊክ ራይት ላው ላይ እንደገና ሌፍት ክሊክ ታደርጉና ስንት ጊዜ ላሳድጋል? ሁለት ጊዜ ኢንተር። ሁለት ጊዜ አደገች ማለት ነው። የሚያንሰውን ነገር ማሳደግ የሚበዛውን ነገር ደግሞ መቀነስ እንችላለን ማለት ነው። ስለዚህ ይህንን ልክ እንደዚህ መጻፍ ይጠበቅባችኋል ማለት ነው። እዚህ ጋር ያለውን ነገር መጻፍ ይጠበቅብናል ማለት ነው። የሚቀጥለው ነገር ደግሞ ምንድን ነው የምንወስደው? ዶር እንደ ዊንዶ አይደንቲፊኬሽን መጻፍ አለባችሁ። ዶር እንደ ዊንዶ አይደንቲፊኬሽን። ስለዚህ ኮፒ እንበልና የቀድሞ የጻፍናትን ነገር እዚህ ውጪ ላስቀምጣትና ለምሳሌ እቺን ደብል ክሊክ ባደረግበት እንደገና ሞዲፋይ ለማድረግ ይመቸኛል ማለት ነው። ደብል ክሊክ አድርጋችሁበት እንደዚህ ይሄኛውን ክሊክ ታደርጉና ባክ ስትሉት እዚህ ጋር መጣችሁ ዲ ብጽፋውን ዲ ብዬ ብጽፍ ዲዋን ማለት ዶርዋን ማለት ነው። ስለዚህ ዶርዋን እዚህ ጋር የጻፍኳት እንላታለሁ። ኮፒ አደረጋትና ወስድና የት አስቀምጣታለሁ? ዶር ጋር እንደዚህ አስቀምጣታለሁ። ዶርዋን እንደማለት ነው። አንድ በር ነው ያለው። እንደገና ዲ ዋን የሚለውን መሆን እዚህ አካባቢ ላይ ቁጭ ታደርጉትና እንደገና ይሄ ሞዲፋይ ማድረግ ይችላል። እዚሁ ጋር መቀየር ይቻላል ማለት ነው። ደብል ክሊክ ስታደርጉበት ይመጣላችኋል። ዶር ስላልሆነ ዊንዶ ስለሆነ ይሄን ደግሞ ምን ትሉታላችሁ? ዊንዶ ዋን ማለት ነው። ስለዚህ የሚያነብሰው ስንት መስኮትና ስንት በር እንዳለው እዚሁ ጋር ፕላኗ ላይ በቀጥታ ማመብ ይችላል ማለት ነው። ስለዚህ እነኚህ ዶር ኤንድ ዊንዶ አይደንቲፊኬሽን የሚባሉት ናቸው ማለት ነው። ዶር ኤንድ ዊንዶ አይደንቲፊኬሽን የምንላቸው ማለት ነው። ስለዚህ ይሄ አሁን ዛሬ ያየነው ነገር ምንድን ነው ማለት ነው? አውቶካድን ተጠቅመን እንዴት ቀላል የሆነች ፍሎር ፕላንን መስራት እንደምንችል ነው ያየነው ማለት ነው። ቀለል ያለች ፍሎር ፕላንን እንዴት መስራት እንደምንችል ማለት ነው። ስለዚህ ወደ አውቶካድ ከመምጣታችን በፊት ግን ምን ይጠበቅብናል? የዲዛይን ኤሌመንቶችን ማወቅ አለባችሁ ማለት ነው። ስታስቀምጧቸው ዲዛይን ኤሌመንቶችን ማወቅ አለባችሁ። ለምሳሌ አሁን እዚህ ጋር የሰራነው በደንብ ፕላን የሚያነብሰው ምን እንደሆነ ይገባዋል። ዲዋን የሚለው ምን እንደሆነ ይገባዋል። ዊንዶዋን ምን እንደሆነ ይገባዋል። ለምንድን ነው እዚህ ጋር እና እዚህ ጋር መስመር የተሰመረው የሚለው ይገባና ነው። እዚህ ጋር ሀች ሆኖ ለምንድን ነው የሚለው እያንዳንዱ ነገር ኤሌመንቶቹ ይገቡናል ማለት ነው። ስለዚህ ቀጥታ አሁን የሰራናት ነገር ምንድናት ማለት ነው? ሲምፕል የሆነች ፍሎር ፕላን ናት ማለት ነው። በአውቶካድ ተጠቅመን የሰራናት ፍሎር ፕላን ናት ማለት ነው። ስለዚህ ይችን ከጨረሳችሁ በኋላ ለዚች ቦርደር ቴብል ማስገባት ትችላላችሁ ማለት ነው። የዚችኛዋን ፕሪንት የምታደርጉበትን ከፈለግን ደግሞ ቀጥታ ይሄኛውን ብቻ ፕሪንት ማድረግ እንችላለን ማለት ነው። ፕሪንት ማድረግ እንችላለን። አሁን የሰራናት ነገር እንዴት አድርገን ፕሪንት እናደርጋታለን ወይ ፕሎት እናደርጋታለን የሚለውንም
ማየት ትችላላችሁ ማለት ነው። ስለዚህ ዛሬ ያየነው ይሄንን ይመስላል ማለት ነው። በቀጣይ ደግሞ የዚህን ፍሎር ፕላን ፍሮንት ኢሊቬሽን፣ ራይት ሳይድ ኢሊቬሽን እና ሬር ኢሊቬሽን አራቱን ኢሊቬሽኖች እንዴት መስራት እንደምንችል እና ሌሎች የዚህ ድሮይንጎች የሚቀጥሉ ፓርቶች ስላሉት እነሱን አብረን እናያለን ማለት ነው፣ በሌላ ፓርት ላይ ማለት ነው። እናመሰግናለን ውድ የኢትዮ አይሲቲ ሚዲያ ተከታታዮቻችን፣ ፔጃችንን ላይክ ሰብስክራይብ ማድረጋችሁን አትርሱ። እናመሰግናለን።